ሁላችንም በዚህ ውስጥ አልፈናል። በቃ እኔ ካንተ ጋር መሆን አልፈልግም። እኔ እኮ አላየሁም። በቃ እኔ ካንተ ጋር መሆን አልፈልግም። ዝም በል። ወላጆቻችን ሲጣሉ ሰላም አገሬ ልጆች እትሲቦ አይናቲ የትኛውም ያል ወላጆቻችሁ እንደሚፋቀሩት እናገሩ በህይወት አንድ እንኳን ሲጣሉ ማይታቸው አይቀርም ወር በየጊዜው እና በሚጣሉበት ሰዓት እኔ ለራሴ ከመላቸው ነገሮች ውስጥ ለምሳሌ እኔ እንደነሱ እንደማልሆን ነገር ግን ያስተዋልኩት የመጣው ነገር ቢሆን እኔ እንደነሱ ወላይ ሳይሆን በአሁኑ ግንኙነት ውስጥ እንተሩኩን ማለት ሄሎ ከትላንት ጀምሮ ቴክስት ሳረግልሽ ቆይ ለምን እንደማት ነው? አረ እኔ ማርያምን አላየሁ እንዴ? አይቷለች እኮ ይለኛል። አይቷለች እኮ ይለኛል። ቆይ ፌስቡክ ያሻ ማርክ ዘንበርግ ያሻ? እሺ ቆይ ማን ነው ደሞ ማርክ ዘንበርግ? በቃ በቃ እኔ ካንቺ ጋር በቃ ይበቃ። ቻው ቻው ቻው። እና አሁን እንደዚህ ከጀመር ሶስ ጉልቻ ከሆነም በኋላ ዚምባ መሆኑ ማይቀርም። እና በዚህ ቪዲዮ ያሳየችው የፈለኩት ወላጆቼ መላያታቸው ሲሰልቁኝ እንፈጠረው። እንኳን ወደ ቤተሰብ ስብሰባ መጣችሁ። ከመቼ ጀምሮ ነው ቤተሰብ ስብሰባ ያለ? ከዛሬ ጀምሮ። ኔና እናተ ለናሳውቀ የምንፈልገው ነገር አለ አይደል እንዴ ማሪ? አሁን እንዴ ነው? እኔና አባተ ተወያይተን አባተ ከዛሬ ጀምሮ በአቅራቢያችን ከሚኖረው ቤት ለብቻው እንዲኖር ወስነናል። እንዴ ልትፈቱ ነው አይደል? ለፈጹም። ምክንያቱም እንዴ ነው? እኔና አባት ከሚገባው በላይ ከመጠን በላይ ስለምንፋቀር አንድ ቤት ውስጥ መኖር አንችልም። እዚህ ቤት ውስጥ ከመጠን በላይ ፍቅር ስላለ። ግን ለምን? ከዚህ በላይ ማውጣት አልችልም። ሁሉንም ነገር ቢኔ ነግሮ ይሻላል። አይሆንም። አታለለ ኔንስ ቢሆን አታለለ አይደለ ግን እንደለመርኩ አታለለ የማንቺን በማታለለ ነው ወዲንቺሽ ናይ it's been a long day ጥያቄ አለክ አባ ሲዲ አባ ክፈይ ነኝ ነው ቢሆን አይደል ተነው የኔን ከፈለ የምን ጠይቀው? ሶ ምንም ወላጆቻችሁ ቢጣሉ መታረቃችሁ አይቀርም። ወር ከዘላለም አይታረቁ። ስለዚህ ቢጣሉም ባይጣሉም መቻለን የመሰለው ሸል። ሶ ቪዲዮ ከተመቻችሁ ላይክ፣ አዲስ ቆናችሁ ሰብስክራይብ አድርጉ። በየሳምንቱ ቪዲዮ ስራለሁ። በሚቀጥለው ሳምንት እስከምንገናኝ ቻው። Acrobat cabra